ደህና ዋላችሁ? ሰላም ዋላችሁ? አሜን። እግዚአብሔር ስም የተመሰገነ ይሁን። አሜን። የዛሬ ምገባችን አንድ ሰው በመድኃኔዓለም ስም መግቡልን ባለ መሰረት ምገባችንን አካሂዳለን። መድኃኔዓለም ይስጥልን በሉልን። መድኃኔዓለም ይስጥልን። አሜን። Thank you.
سلام تينا استلين يتكبراتشو واندموش اهتوش ناتنا عباتوشاشن بيالا شبت يكزيابير سلام كنان تغاري هون اللين انجري اندم التاوكوت بازي بازاكيتيو نا بيلوشي ماوراي ميديا سريج توش لو ويبو قادراغو سرا لمسرات تراتي يادر رغنو كزا موست رغمو يما قدما قارتو يمدمو مغف سرتو عزقاشتو لأن دائماً مستات ممجب كان دعنا دعمو تنكسر كاش بيت مستات عند زبلي رتشم يبغى قدرة قصرا وتشسر له إين أبرتشون سلام تسرو بهاي أو جزاء برسم بس كان أشن نكربلن قرين دم التوقيت بعون ساعات ينورو الدنيا عند زبلي دوم ما هبراي مستجع أبرتشن يمل على تونجر بزوجو براها بنا بشجر دينقلاتو يهونو بنا بس بتشالنا كم بعزق عجنا تشو أردت بوتوج مجب عزق عشتنا معلتهم زيو محل مركاتو دبرة هيلك دوسرا وغير بيت كريستيان أرباب المقبلن دبرة مدهني تشنكرو كدوس ميكائيل بيت كريستيان شنكرو دبرة مدهني تكدوس ميكائيل بيت كريستيان اندزيم دمو انتوتو رز أربارات انتوتو مريم اندزيم دمو زي قدام برندا بمجنيو بابرت كيس مقرجة وجر بمجنيو مج يمن رأي بيت أشنوست بيجك أنو مقبلنا كيدا لما لتنو በተቻላ ቹ አቅም ይሄንን ነገር በማገዛብራችሁን ስለምትሆኑ በሕያው እግዚአብሔር ስም ምስጋናችንን አቀርባለን እግዚአብሔር ብድራታችሁን ይክፈላችሁ አብራችሁን እየሰራችሁ ስለሆነ በጣም ነው እናመሰግነው ሁሉ ጊዜ እንደዚህ መመገብ ከእግዚአብሔር ዘንድ በረከትን ነው የሚያስገኘው በሌላ መልኩ ደግሞ ተንቀሳቃሽ ቤት በመስጠት አብራችሁን እየሰራችሁ ላላችሁ በሕያው እግዚአብሔር ስም ምስጋናችንን አቀርባለን እስካሁን እንግዲህ 530 በላይ ወይም ደግሞ ከ530 በላይ የሚጠጉ ተንቀሳቃሽ ቤት እስከፍራሽና ብርድ ልብሳቸው ለአቅመ ደካሞች ወይም ደግሞ መጠለያ ላጡ ሰዎች ሰጣቸዋል እግዚአብሔር ያንንም ብድራታችሁን ይክፈላችሁ ምክንያቱም ያው ቤትም እንኳን ባይሆን ነገር ግን ቤት እስከሚያገኙ ድረስ ቢያንስ ምንድነው ማምሻ መድሜ ነው አይደል የሚባለው ከዛም አንፃር ከለት ፀሐይና ከለት ዝናብ ብዙዎቹን አሳርፋቸዋል ከዛም ደግሞ ተንቀሳቃሽ ቤት ውስጥ ወጥተው መኖሪያ ቤታቸውስ ገብተው የተከራዩ ከእንደገና መንግስትም ቀበሌ ቤት እየሰጣቸው ሌላ ማማራጭ ተከራይ ሌላ ማማራጭ አግኝተው ደግሞ ከዛ ወጥተው ወደ መደበኛ ወደ ቤታቸው የገቡም አሉ ግን ቀላል ነገር አይደለም የተንቀሳቃሽ ቤት ብዙ ሰዎችን አትርፏል በተቻላችሁ አቅም አብራችሁን እየሰራችሁ እነዚህን ተንቀሳቃሽ ቤት እንድትሰጡ ነው በስልክ ቁጥራችን 0949465946 ወይም እዚህ ላይ በተጻፈ ስልክ ቁጥራችን ቴሌግራም ቫይበር ዋትስአፕ ላይ መልእክቱን ማግኘት ይችላልላችሁ እግዚአብሔር ብድራታችሁን ይክፈላችሁ ለምታደርጉት ነገር በሙሉ ሌላው መረሳት ደግሞ የሌለበት ነገር ሁሉ ጊዜ በየሳምንቱ ሐሙስ ከምግብ ከመመገብ እንደዚሁም ደግሞ ያቅመ ደካሞችን ቤት ከማደስ ጎን ለጎን እንደዚሁም ያቅመ ደካማ ቤት ከመስጠትም ጎን ለጎን ያቅመ ደካማዎችን ወይም ደግሞ ልብሳቸውን ቀይረው ገላቸውን ታጥበው ልብስ መቀየር ያልቻሉ ወይም ደግሞ በሌላ አነጋገር የሚቀይሩት ልብስ የሌላቸው ሰዎች ከናንተ ልብስ እንድታዋጡ አድርገን
ገላቸው እንድታጠቡን ካደረግን በኋላ ልብስ እንድቀይሩ እናረጋለን። በጣም ብዙ ሰዎች ተጠቅመዋል። በዚህ በግራና በቀኝ እንደምታዩት ብዙ ጊዜ ይሄ ይከናወናል፣ የሐሙስ ሐሙስ ማለት ነው። ስለዚህ በተቻላችሁ አቁም ፋሽኑ አለፈበት የምትሉትን የጠበባችሁ የሰፋችሁትን አልባሳት በዚሁ በተጠቀሱት ስልክ ቁጥሮች እየደወላችሁ በመስጠት አብራችሁን የበጎ አድራጎት ተጋሪ እንድትሆኑ በሕያው እግዚአብሔር ስም ጥሪያችን እናስተላልፋለን። በሌላ መልኩ ደግሞ እንደማማዝናሽ ያሉ እናቶችና ሌሎችም ደግሞ አባቶች ቤታቸው በላያቸው ላይ የፈረሰባቸውን ቤት በማደስም አብራችሁን እንድትሆኑ በዚህ አጋጣሚ ጥሪ እናስተላልፋለን። በምታደርጉት የበጎ አድራጎት እንቅስቃሴ በሙሉ ከልብ በጣም እናመሰግናለን። እግዚአብሔር ይስጥልን።